أعوذ بالله من الشيطان الرجيم وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون رب اشرح لي صدري ويسر لي امري واحلل عقدة من لساني يفقه قولي فالحمد لله والصلاة والسلام على رسول الله وعلى اله وصحبه اجمعين. السلام عليكم ورحمة الله. يو قران دنكا دنكوش بروغرام تكتا تاوش. لزاري ايا ممرت بطا عما شكاري نبرا تقيم بهون بيهون كاسرولتن يوجوز يسورة اليوسفن ها سستيان كسمر جيلا چوالو. አንቀጹ ከፆታዊ ፈተና ጋር የተያያዘ ነው ትምህርታችን ዩቱብና ፌስቡክ ላይ የሚቀርብ እንደመሆኑ ወጣቶችን ከሚገጥማቸው ፆታዊ ፈተና ጋር በተያያዘ ነጥብ ማንሳት አስፈላጊ መስሎ ይታየኛል እናም ለዛሬ ስለ ፆታዊ ፈተና እናወራለን አንቀጹ ወራ ወደ ትውለቲ ወፊ ያቺም እርሷ በቤቷ የነበረባት ሴት ከነፍሱ አባበለችው በማለት ይጀምራል የአሳዳሪ አለቃው ሚስትናት ወጣቱን ዩሱፍን ልተባብለ ይሞከረችው ራወደቱ ከነፍሷ ከነፍሱ አባበለችው የሚለውቃል ሩወዳ ከሚለው ቃል የሚመዘዝ ሲሆን ቅስታን ያመላክታል ስለዚህ ዩሱፍን አንድ ጊዜ ብቻ ሳይሆን ቅስ በቅስ በተደጋጋሚ ፍቅረኛዋ ይሆን ዘንድ ነበር ታባብለ የነበረው በተደጋጋሚ ትወተውተዋለች ባገኘች ቁጥር አይዞ እና ወደ ዛሬ ደግሞ እንዴት አምሮ ባህል ብላው ሊሆን ይችላል ለምሳሌ አንቀጹ አለቲ ወፊ ይኸ እንዳለው ዩሱፍ የሚኖረው በእሷ ቤት ውስጥ ነው ማምለጫ የለው ቤቱ እሷ ከሆነ ደግሞ የትም ሊደበቃት አይችልም ስለዚህ ቀስ በቀስ ከቀን ወደ ቀን ልታባብለው ትሞክራለች ዩሱፍ ደግሞ ቀደም ያሉት አንቅጾች እንደሚገልጹት ገና እየደረሰ ያለ አንድ ፍሬ ወጣት ነው ወለማ በለቃ እንደሚለው ማለት ነው ቁርአኑ ግብፃዊ ሚኒስትር ዩሱፍን በልጅነቱ ከባሪነት ገዝቶ ሲያመጣው ጥሩ ተሰጥቆና ብስለት ያለው ልጅ መሆኑን አውቆ ነበር ቁርአን ውስጥ ባይጠቀስም ከበረሃ ወደ ቤት ሲያመጣው ገና መንገድ ላይ ሳሉ ነው ክብር ሊሰጠው የሚገባ ጎበዝ ልጅ መሆኑን የተረዳው ይታያችሁ ሰው በገንዘቡ የገዛውን ባሪያ ህፃን ሲያከብር ከጉዞ ወደ ቤት ይዞት እንደመጣ ሚስቱ ጋር ሄዶ አክሪም ይመስዋህ መኖሪያውን ያላት ክፍል ስጪው አልጋ አዘጋጅለት አላላትም መኖሪያውን አክብሪን ያላት መተዋ በአረብኛ ለትውልድ የሚተላለፍ ቋሚ ርስት እንደማለት ነው ስለዚህ ይህ ሕፃን ልጅ እኛው ጋር እንዲቀር እፈልጋለሁ ቋሚ ሀብት ሊሆንን የሚችል ልጅ ነው ሲል ግን ደግሞ ሚስቱም ከክብር ጠባቂነት አንጻር ችግር እንዳለባት ስለሚያውቅ ክፍል ስጪው በማለት ፋንታ መኖሪያውና ክብሪ ብሏታል። በሌላ አነጋገር አትከታተየው ወደ ክፍል አትመላለሺ ለትእዛዝም ቢሆን ወደ ክፍሉ ወጣ ገባ አትበይ ነበር ማለት ነው ዩሱፍ ገና ሕፃን ቢሆንም ባልየው ርቀቷን እንድትጠብቅ ፈልጓል ደግሞም ልክ ነበር ዩሱፍ ወጣት መሆን ሲጀምር እንደፈራውም ቀስ በቀስ ልታሳስተውና ልታጥም መሞከር ጀምራለች በተጨማሪ ደግሞ ራ ወደ የሚለው ቃል አንድን ሰው ለማሳምንና አቋሙን ለማስቀየር መሞከርንም የሚጠቁም ቃል ነው ልክ እንደ እሷ እንዲያስብ ለማድረግ እየጣረች ነበር ማለት ነው አይዞ የሚካበድ ነገር እኮ አይደለም ምን ችግር አለው ምንም ለእኔ ስሜት የለህም ቆንጆ አይደለሁም እያለች እየወሰወሰችው ሊሆን ይችላል አስቡት ዩሱፍ ትኩስ ወጣት ነው ፆታዊ ፍላጎቶችም አሉት ከፆታዊ ፈተና ነፃ ሊሆንም አይችልም ቁርአኑም ቢሆን ወለቀድ ሐመት ብሂ ወሐመ ቢሃ ለውላ እንረአ ቡርሃነ ረብህ በማለት የአላህን ማስረጃ ባላ እሷ እንደፈለገችው ሁሉ እሱም ሊፈልጋት ይችል እንደነበር ነግሮናል በጥቅሉ ከሐሳቡ ልታደናቅፈውና ወደ እሱ ሐሳብ ልታመጣው ሞከረች የዩሱፍ ሐሳብ ከዝሞ ተጠብቆ በንጽሕናው መቆየት ነበር በአላህ ገዛ ፈተናውን አልፏል በመጨረሻ አስበው ስቲ አንዲት ቆንጆ ሴታ ፍቅራ ትከታተልለች አይዞ ምን ችግር አለው ትልሃለች ብዙ ጊዜ እንደውም ወንድ ነው ሴትን ሲያስቸግር የሚታወቀው ዩሱፍን ግን ሴቷ ነች የፍቅር ጓደኛ እንዲሆን አትወተውተው የነበረው በዚህ ላይ ደግሞ ቤቱ ውስጥ ብቻቸውን ናቸው አለቃው ናት አዛዡ ናት ዩሱፍ እንግዲህ አለቃይ እሷ ካዘዘች ምን ማድረግ ይችላለሁ አላለም አስበው በሮቹን ሁሉ ቆል አልፋለች ያውም አንድ ብር አይደለም ወቀለቀት አብዋብ በሮቹን ሁሉ ቆላለፈች ነው የሚለው አንቀጹ ማንም የሠሩትን ሊያውቅባቸው አይችልም ከዚያ ደግሞ ሀይተለክ ተዝጋጅቼ ለሃለውና ና አለችው ቃሉ ራሱ ማማለልን የሚገልጽ ቃል ነው ዝርዝሩን የማማለል ሂደት አላህ አልገለጸልንም እንጂ ብዙ ብዙ ነገር አድርጋ ሊሆን ይችላል ዩሱፍን ወደ ዝሙት ለማሳሳት በጥቅሉ የምናውቀው ላዩ ላይ ከመውደቅ የማይተናንስ ተግባር መፈጸሟን ነው በዚህ ሁሉ ፈተና መሃል ነው የመጠቀ የመጠቀስብ እናምናየው አየ አንተ የዩኒቨርሲቲ ተማሪ ልትሆን ትችላለ የሃይ ስኩል ተማሪም ልትሆን ትችላለ ሰራተኛ ልትሆን ትችላለህ የገበያ አዳራሽ ውስጥ እየዞርክ ያለው ወጣትም ልትሆን ትችላለ የትም ቦታ ሆነ አንዷ በቻት መሴጅ ልትልክልህ ትችላለች ስታምር ልትልህ ትችላለች ቁጥሯን ሰታ ደውልሌ ልትልህ ትችላለች ብዙ ጊዜ ይህን መሰል ነገር ቢገጥማቸው ወጣቶች ደስታቸውን አይችሉትም ዩሱፍ ግን እንዲህ አይነት ፈተና ውስጥ ሆኖም አላህ ያይኛል ለሚልበት ተቋ ነበሩ እንግዲህ ይህን መሰሉን ፆታዊ ፈተና የምንቋቋምበትን ኢማን ነው አንቅጹ ሊያስተምረን የሚፈልገው ዩሱፍን ማዓዘላ በአላህ እጠበቃለሁ ያስባላቸው ይህ ማን ነው በነገራችን ላይ ማዕዝ የሚለው ቃል ቦታ አመላካጭ ቃል ነው የአላህን ጥበቃ የማገኝበትን ቦታ እፈልጋለሁ እንደማለት ነው ዩሱፍ ንግግር ኢነሁ ረቢ አሕሰነ መትዋይ ጌታዬ ኑሮን ያሳምረልኝ ነውና አልከዳውም ይላለ አንቅጹ ቀጥሎ እዚህ ላይ ዩሱፍ ጌታዬ መልካም መኖሪያ ሰጥቶኛል ሲል አላህን ማለቱ ቢሆንም ጌታዬ የሚለውን ቃል ስትሰማ አላህን ማስታወስ ቢያቅታት እንኳ የቤቱ ባለቤት የሆነውን ባሏን እንድታስታውስ በተዘዋዋሪ እየጠቆማት ነው አላህን መፍራት ቢያቅታት ቢያንስ ባሏን እንድትፈራ እያስታወሳት ነው የዩሱፍን ጥበብ የተሞላበት የቃላት አጠቃቀም እዚህ ላይ ማጤን እንችላለን አንድን ቃል ተጠቅሞ አላህንም ባሏንም እንድታስታውስ ሊያደርጋት ሞከረ ጌታዬ መኖሪያዬን አሳምሮልኛልና ዝሙት በመሥራት አላስቆጣውም በማለት አላህን አስታውሶ ባሏንም በዚያው እንድታስታውስ ለማድረግ ጣረ ረባክሽ አንቺ ባል ያለች ሴትንሽ ነሽ ተኝነኝ ሁለት አይሰራልኝም ባልሽን አስታውሽና በይ ኢንሁ ላዩ ፍልሑ ቫሊሙን በድልኞች አይድኑምና እያላትን በጥበብ ድንቅ ንግግር ነው ቀጣዩን አንቀጽ ካያችሁ ንግግራቸው አለመቀጠሉን ታስተውላላችሁ ወስተበቀ በሩንም ተሽቀዳደሙ ይላል ዩሱፍ ወደ በሩ ሮጠ ለማሳመን በሚል ተጨማሪ ከእሷ ጋር መነጋገር አልፈልግም ይልቁንም ወደ በሩ ሮጠ አንተም ብትሆን ፆታዊ ፈተና እየደቀነችብህና ብዝሙት እየፈተነችህ ካለች ሴት ጋር ቁጭ ብለ ተቦታ አድርጊ አስተፊሩላህ በይ ወደ ቀልብሽ ተመለሽ እያልክ ልትነጋገር አትችልም ይህንን ካደረግ እየመከርካት ሳይሆን ተጨማሪ ጊዜ ከእሷ ጋር እያሳልፍክ ነው ይልቁንም ራስህም ማታለልህንትተህ ቶሎ ከቦታው አምልጥ ንግግሩን ቶ መልስ በቻትም ቢሆን መልስ አትስጣት ይቅርብ ሌላው ቀርቶ መልስ አልሰጥሽም ብለህም አትጻፍላት ለምንድን ነው ማትመልስልኝ ብትልህም ጭጭ በል መልስ ይህንን የምለው ለሴቶችም ጭምር ነው በወንድ ፆታ ማውራቴን አትዩ ለዝሙት ለሚጠራሽን መልስ አትስቺ እንግዲህ ይህን ነው ከፆታዊ ፈተና ጋር በተያያዘ ቁርአኑ የሚመክረን የቁርአኑ ታሪኮች የእኛ ታሪኮች ናቸው የኔም፣ የአንተም የአንቺም ታሪኮች ናቸው ፆታዊ ፈተና ውስጥ ያለ ወይም ያለሽ ከሆንሽ ዛሬ ከዚህ አንቀጽ በተማርሹ ትምህርት አላህ ዘንድ ትጠየቅያለሽ ምክንያቱም ቁርአኑ የሚነግረን የእኛኑ ታሪኮች ነው ፊ በውስጡ ተወስታችኋል ይለናል ቁርአን በሌላ ቦታ ያላህ መጽሐፍ ሁላችንንም የሚመለከት እንደሆነ ሲነግረን የዩሱፍ ታሪክ ትምህርትም ልክ እንዲሁ ለሁላችንም ነው ከቀን ተቀን ጋር የማይገናኝ መስሏችሁ እንዳትሸወዱ ይገናኛል ቤተሰቦቻችንና ጓደኞቻችን ሳያውቁ በድብቅ የመሰረትናቸውን ግንኙነቶች የማይመለከት መስሎን አንሸወድ ይመለከታል በደንብ ይመለከታል ይህ የፆታ ፈተና በአጋጣሚ የተጠቀሰ መስሎ እንዳንሸወድ አጋጣሚ አይደለም ፆታዊ ፈተና እስከ ቅያማ ድረስ አለ አንቺም ሆን ሻንተፍ ፆታዊ ፈተና ውስጥ ከሆንክ ይህንን አንቀጽ ማንበቡ ህይወትህ ወዴት እየሄደ እንደሆነ እንድትጠይቅ ሊያደርግ ይገባል እየተሰገደ እየተጾመ ቁርአን እየተቀራ የፍቅር ጓደኛ ቦይ ፍሬንድ ገርል ፍሬንድ እያዛል ረግድላችሁም አላህን እንፍራ ደጋግመ እናስበው ዝሙት ቀላል ወንጀል አይደለም እጅግ ከባድ ወንጀል ነው ዚና በኢማን ላይ መጫወት ነው ይህ አይነቱ ሐራም ግንኙነት ውስጥ ከሆንክ አላህ ጥንካሬ ሰጥቶ በአስቸኳይ ታቁመው ዘንድ ማጸኗዋለሁ ማቆም ከተሳነህም ቶሎ ወደ ሐላልና ሕጋዊ ግንኙነት ተለውጠው ዘንድ ወኔ እንዲሰጠ እለምነዋለሁ ባረከ ላሁ ሊ ወለኩም ወሰላሙ አለይኩም ወረመቱላ ወበረካቱ